ከፓስተር ቢኒያም ሸታ ዩቲዩብ አዳዲስ የወጡ መረጃዎችን ይዘንላችሁ ቀርበናል ሰላም ጤንስጥልኝ ልኝ እንደምናላችሁ በአለም ዙሪያ ያላችሁ የተወደዳችሁ የተከበራችሁ አድማጮች ዛሬም የተለያዩ ዘገባዎችን አቀርብላችኋሉ መረጃው በፍጥነት እንዲደርሳችሁ ሰብስክራይብ ማድረጋችሁ አትር ወደ አጫጭር ዜናዎቹ አለ ለዛሬ ከያስኳቸው አጫጭር ጉዳዮች መካከል በቀዳሚነት ነዋሪነቱን በአዲስ አበባ አድርጎ በሶስት ወንጀሎች የተከሰሰው ኤርትራዊ ተከሳሽ 15 ዓመት ተፈረደበት ዘገባውን የማቀርብላችሁ ይሆናል የህወሀት ቡድን ቃል አቀባይ ጌታቸው ረዳ በዚሁ በፌዴራል መንግስት ሉካን ቡድን ጉብኝት ዙሪያ ላይ መግለጫ ሰጥተዋል አንድም ጋርድ ሳያስከትሉ መቀሌ ከተማ ገብተዋል ብለዋል ሉካን ቡድኑን ይህ ሀሳብ የዶክተር አብይ እንደሆነ እንረዳለም ሲሉ የገለጹ ሲሆን ዶክተር ደብረ ጽሆን ሰፊ መግለጫ ሰጥተዋል በዚህም መግለጫ ጠቅላይ ሚኒስትር ዶክተር አብይን እናመሰግናለን ሲሉ ተደምጠዋል ከመቀሌ ነዋሪዎች ጋርም ውይይት ተደርጓል በስፋት የማስደምጣቸው ይሆናል በዘንድሮ ተመራማሪዎች ቀድሞ ጥቆማ የተከሰተው ቅዝቃዜና ጎርፍ ያስከተለው ዝናብ አሜሪካ ላይ ተከስቷል በዚህም በአሜሪካ ከተከሰተው ቅዝቃዜና ጎርፍ ሰላስ ሰዎች መሞታቸው ተዘግቧል የውጭ ዘገባዎች የወጡትን መረጃ ዝርዝሩን የማሰማች ይሆናል በቅርሚያም ወደ መቀሌ ሄደው የነበሩ የፌዴራል መንግስት ሉካም ከክልሉ አመራሮች ና ከመቀሌ ነዋሪዎች ጋር ውይይት አድርገው ነበር በውይይቱ ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬዎት ታምሮ የቴሌኮም አገልግሎት በአጠረ ጊዜ ለማስጀመር ርብርብ እየተደረገ መሆኑን ገልጸዋል በዚህም የመድረኩ አንድ ተሳታፊ እንዲ ሲሉ ጥያቄ አቅርበዋል የቴሌኮሚኒኬሽን መሰረ ልማት መዘርጋት ነው ወሳኙ መብራት ሀይል ቀድሞ ስለተዘረጋ ብዙ ነገሮች የፈታ ይመስለኛል የቴሌ በአጭር ጊዜ መፍትሄ ያገኛል የሚል ነገር ሰምተናል በአጭር ጊዜ ማለት ምን ማለት ነው ስንትስ ነው ሲሉ የመቀሌ ከተማ ነዋሪዎች ጠይቀዋል አጭር ጊዜ የሚለው ወሳኝ ነው የትግራይ ህዝብ ለሁለት ለሶስት አመታት በተለያዩ ችግሮች ሲጠቃ የቆየ ለብዙ ችግር የተዳረገም ነው ስለዚህ የታመቀ ህመምና ጉዳት አለው ከዚህ ጉዳት ለመውጣት አሁን የደረሰበት ነገር ዛሬ መሆን የሚችል ከሆነ ለምን ነገ እናደርገዋለን ዛሬ መደረግ ያለበት ነገር የምናደርግ ከሆነ አጭር ጊዜ ማለት ስንት ነው የሚለውን መግባባት አለብን እናውቃለን መሰራት ያለባቸው ነገሮች አሁንም መልስ ማግኘት ይፈልጋል የትግራይ ህዝብ አጭር ጊዜ ማለት ስንት ነው ሲሉ ጠይቀዋል ወይዘሪት ፍሬዎት ታምሩ በበኩላቸው በመቀሌ ላይ ያሉ ልጆች ከዚህ ስብሰባ በኋላ ልናገኛቸው ነው ይህን ያሉት ቀን ላይ ከነዋሪዎች ጋር በነበረው ስብሰባ ነው እነሱ በሰጡት መረጃ አየዋለው ከፍተኛ የሚባል ጉዳት እንዳልደረሰበትም ገልጸውልናል ነገር ግን ወደ አዲስ አበባ መገናኘት ስላለበት ፋይበሮች መጠቀን አለባቸውም ሲሉ ገልጸዋል የሆነ ሆነው ግን የቤት ስራ የእናንተ ሳይሆን የእኛ ሆኖ ባጠረ ጊዜ ውስጥ ያልነውን የትኛውንም አጋጣሚ አማራጮች ተጠቅመን አገልግሎት እናስጨምራለንም ሲሉ ገልጸዋል በዛ በኩል ያለውን ጥገና ስናከናውን ስለቆየን ይህ የሚፈጥን ይመስለኛል አንድም ሁለትም ቀን ሊሆን ይችላል ከመቀለ ወደ አብአላ መንገድ ያለው ወደ 50 ኪሎ ሜትር አንድ ነጥብ አራት ነው ትላንት ባለኝ መረጃ የቀረን ከመቀለ ያለው ቡድናችን እየሰራ ስላለው በአጠረ ጊዜ ብዬ የተናገርኩት ምክንያት ዛሬ ያልቃል ብለን በጣም በጉጉት የሚጠበቅ አገልግሎት እንደመሆኑ ለረጅም ጊዜ ግንኙነት ሳያደርግ የቆየ ማህበረሰብ ከመጓጓቱ የተነሳ ዛሬ ይደርሳል ብለን ባይደርስም ከፍተኛ ተስፋ መቁረጥ ይፈጥራል ያን ዲሆን አንፈልግም ሲሉም ገልጸዋል ስለዚህ በሌሎች ከተሞች ይደርሳል ይመጣል ሳይባል መጥቶ እንዳስደሰት ናችሁ ይህንኑ እናደርጋለን ብለን እየሰራን ነው ሲሉ ወይዘሪት ፍሬዎች ታምሮ ገልጸዋል በሌላ በኩል የፌዴራል መንግስት ባለስልጣናት ከድፍን ሁለት አመት በኋላ መቀሌን ረግጠው የህወት ተደራዳሪዎች አየር ማረፊያ ድረስ ሄደው ተቀብለዋል በሉካም ቡድን ውስጥ በኢትዮጵያ ህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ታገሰ ጫፉና አምባሳደር ሬድዋን ሁሴን አቶ መላኩ ፋንታ የሃይማኖት አባቶችና ሌሎች ከ 5ምሳ በላይ አባላት ያሉት ሚኒስትሮች የፌዴራል መስሪያ ቤቶች ዋና ሀላፊዎች እና ዲፕሎማቶች ይገኙበታል ይህ ቡድን የተቀበሉት ጌታቸው ረዳ ጀነራል ታደሰ ወረደ ና ሌሎችም የህወት ከፍተኛ አመራሮች ሲሆኑ ዶክተር ደብረ ጽሆን ገብረ ሚካኤል በአቀባበሉ ላይ ሳይገኙ መግለጫ ሰጥተዋል የሰላም ስምምነቱ ሙሉ ለሙሉ ለመተግበር ቁርጠኞች ነን ሲሉ የህወት ቡድን ሊቀመንበር ዶክተር ደብረ ጽሆን ገብረ ሚካኤል ጠቅላይ ሚኒስትር ዶክተር አብይ አህመድ በልዩ ሁኔታ አመሰግናለውም ሲሉ መልእክታቸውን አስተላልፏል ፌዴራል መንግስት ሉክ ቡድን ከፕሪቶሪያው የሰላም ስምምነት በኋላ ያለ ሶስተኛ ወገን አደራዳሪ ለመጀመሪያ ጊዜ ከእዋት አመራሮች ጋር በመቀሌ የገጽ ለገጽ ውይይት አካሂደዋል በውይይቱም ይህ ሰላም እንዲመጣና አሁን ላለንበት ደረጃ እንድንደርስ ላደረጉት አካላት ምስጋና ይገባል ብለዋል የፌዴራል መንግስት የተጀመረውን የሰላም ጉዞ ለማስቀጠል እየሰራ ላለው ስራና እየፈጸማቸው ላሉ ኃላፊነቶች ምስጋና ይገባል ያሉት ዶክተሩ በተለይም የሰላሙን ጉዳይ ከፊት ሆነው እና እየመሩ ያሉ ጠቅላይ ሚኒስትር አብይ አህመድ ሊመሰገኑ ይገባቸዋል ብለዋል በጦርነቱ ምክንያት የትግራይ ህዝብ ለከፍተኛ ችግር ተጋልጣል ያሉ ዶክተሩ የሰብአዊ ድጋፍ አቅርቦት የመሰረታዊ አገልግሎት ሰጪ ተቋም በፍጥነት በሁሉም የክልሉ አካባቢዎች እንዲጀመር ጠይቀዋል የስልክ ና የኃይል አቅርቦት ስራዎች ደግሞ በፍጥነት ሊሰሩ እንደሚገባም ጠቅመዋል በፕሪቶሪያው የሰላም ስምምነት የተቀመጡ ሁለት ነጥቦች ሊተገበሩ ይገባቸዋል ያሉት የህዋቱ ሊቀመንበር በትግራይ በኩል ስምምነቱን ሙሉ ለሙሉ መተግበር እንሰራለን ብለዋል ለዚህም ታጣቂዎች ከግንባር ማስወጣት ከባድ የጦር መሳሪያዎችን በአንድ ማካከል ማሰባሰብ ጀምረናልም ሲሉም ጠቅሰዋል በመንግስት በኩል ሁሉም የስምምነት ነጥቦች ይሰራባቸዋል ብለን እንጠብቃለን የዛሬው ግንኙነት ታሪካዊ ነው ያሉት ዶክተር ደብረ የገነኙነት ልናጠናክር ሶስተኛ ወገኖችን አስወጥተን ችግሮቻችንን በራሳችን ልንፈታ ይገባልም ሲሉ ተናግረዋል አቶ ጌታቸው ረዳ በበኩላቸው ወደ መቀሌ ያለምንም ጠባቂ የገባው ሉክ ቡድን በእጅጉ አስገርሞኛል ይህ የትግራይ አመራሮች የሰላም ስምምነቱን ያላቸው ስምምነት ነው ሲሉ ገልጸዋል በሌላ ዜና ነዋሪነቱን አዲስ አበባ ላይ አድርጎ ሰዎችን በድንበር ሲያሻግር የነበረው ኤርትራዊ ወንጀለኛ 15 ዓመት ተፈረደበት ሰዎችን ወጥ መንገድ ድንበር በማሻገር ወንጀል በተመሰረተበት ሶስት ተደራራቢ ክሶች በ15 ዓመት ጽኑ እና በ10 የገንዘብ መቀጮ ተቀጥቷል በፍትህ ሚኒስትር የጠቅላይ አቃቢዎክ ዘርፍ የተደራጁ እና ድንበር ተሻጋሪ የወንጀል ጉዳዮች ዳይሬክቶሬት አቃቢክ መሐመድ አመድ የተባሉ ኤርትራዊ ዜግነት ያለው እና የመኖሪያ አድራሻው አዲስ አበባ ከተማ የነበረው ግለሰብ ሰዎችን በህገወጥ ማሻገር ወንጀል በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ሀያኛ የወንጀል ችሎት ሶስት ተደራራቢ ክሶች ተመስርተውበት ክርክሩን ሲያድካሄድ ቆይቷል ተከሳሽ በሁሉም ክሶች በሰው መነገድ እና ሰውን በህገወጥ መንገድ ድንበር የማሻገር ወንጀል መከላከል ለመቆጣጠር የወጣውን አዋጅ ቁጥር 1178 ዝባር 2012 አንቀስ 8 እና 3 የተመለከተውን ድንጋጌ በመተላለፍ የወንጀሉን ድርጊት ፈጽመዋል ሲሉ ገልጸዋል በዚህም ሰዎችን በድንበር ሲያሻግር የነበረው ኤርትራዊ ወንጀለኛ 15 ዓመት ተፈርዶብታል በመጨረሻም ከወደ አሜሪካ ቅዝቃዜና ጎርፍ ያስከተለ ዝናብ አሜሪካ ላይ ተከዝቷል ከዚህ ቀደም ከሳውዲ አረቢያ በረሃማ በሆኑ ሌሎች ሀገሮች ላይ ታይቶ የማይታወቀው ጎርፍ እና የበረሃ ወንዞች መስፋፋት እንዲሁም በፓኪስታን ዱባይ የታዩት አስፈሪ ጎርፎች ለአየር ንብረት መዛባት ተጠቃሽ ናቸው እንደ ተመራማሪዎቹ ገለጻ ከምድር ወገብ አካባቢ ባሉ በአፍሪካ እና አሜሪካ ባሉ አካባቢዎች ላይ ለመኖር አስቸጋሪ እስኪሆን ድረስ የአየር ንብረት ለውጡ ችግር ላይ ሊዳርግ እንደሚችል ተጠቅሷል በአንድ ወቅት የአየር ንብረት ለውጡ ከዓለማችን ንብረት ለውጥ ጋር እያደገ አሳሳቢ እየሆነ መምጣቱን ሳይንስ አደርት አስነብቧል በተጨማሪም በተለያዩ ጊዜያት በአሜሪካ ካሊፎርኒያ ግዛት የተከሰቱ ሞቶችን በመገምገም ተመራማሪዎቹ ይፋ ያደረጉት ግኝት ከፍተኛ ሙቀት በተከሰተባቸው በተከሰተባቸውና ሰደድሳት አባባሽ ክስተቶች በግዛቱ በሚስተዋሉበት ወቅት የሞት መጠን ይጨምራል ሲሉ የዘንድሮውም በተመራማሪዎች ቅድመ ጥቁማ የተከሰተ እንደሆነ ተገልጿል በዚህም በአሜሪካ ከተከሰተ ቅስቃዜና ጎርፍ ሰላሳ ሰዎች መሞታቸው ተዘግቧል አድማጮች ዘውትር ምሽት አራት ሰዓት በፓስተር ቢንያም ሽታዬ ዩትብ ቻናል በላይ ቆይታ ስለሚኖረን በአክብሮት እንድትካፈሉ እንጋብዛለን ለሳቱ የነበሩ አጫጭር ዜናዎች እኝን ይመስሉ ነበር አክብራችሁን ስለቆያችሁ ከልብ እናመሰግናለን በቀጣይነት አዳዲስ የሚወጡ መረጃዎችን ይዤላችሁ እስከሚቀርብ ድረስ በያለንበት የዓለም ክፍል ቆይ